ሰላም ሰላም፣ እንዴት ቆያችሁልኝ? ወደ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ደግሞ በድጋሚ በሌላ ስራ ብቅ ብያለሁኝ። ዛሬም እንደባለፈው ለየት ባለ ስራ ከሰራው ትንሽ ቆየት ያለ ቪዲዮ ይዤላችሁ መጥቻለሁኝ። በእርግዝናዬ ወቅት በጣም ተመችተውኝ ስለብሳቸው የነበሩ አለባበሶችን በጣም ብዙ እርጉዞች ደግሞ እንዳላችሁ ነግራችሁኛል። በዚሁ አጋጣሚ በጣም አመሰግናለሁኝ ስለነገራችሁኝ። 5 ወሬ ነው፣ 6 ወሬ ነው፣ 4 ወሬ ነው ያላችሁኝ በጣም ብዙ እርጉዞች አላችሁና ለእናንተም ይጠቅማል ብዬ ይዤ መጥቻለሁኝ ማለት ነው። እንደነገርኳችሁ ከሰራሁት ቆይቷል። አሁን ከወለድኩኝ 4ኛ ወር አልፎኛል። 4ኛ ወሬ ነው አሁን እና ለብዙዎቻችሁ ይጠቅማል ብዬ ስላሰብኩኝ ይዤላችሁ መጥቻለሁኝ። እንደምትጠቀሙበት ተስፋ አደርጋለሁኝ። በጣም ምቹ የሆነ ቀለል ያለ አለባበስ ነው ይዤላችሁ የመጣሁት ማለት ነው። እኔ እርጉዝ በነበርኩበት ጊዜ ዊንተር ስለነበረ እነዚህን ጃኬቶች ምናምን ስደራረብ በዚህ ሙቀት ምንድን ነው ጃኬት እንዳትሉ እና ግር እንዳይላችሁ፣ እኔ በወለድኩበት ጊዜ ሙቀት ነበረ። ለዛ ነው ጃኬት ምናምን እየለበስኩኝ ያለሁት፣ ትንሽ ሞቅ የሚያደርጉ ነገሮች እየለበስኩኝ ያለሁት ማለት ነው። ዋናው ነገር ግን የለበስነው ልብስ ምን ያህል ኮንፈርቴብል ነው፣ ምን ያህል ምቾት ተሰምቶናል የሚለውን ነገር ነው ማሰብ ያለብን እንጂ የለበስነው ልብስ በቃኛ ላይ ክትት ስላለ ብቻ ተጨንቀን ተጠበን መልበስ የለብንም ብዬ ነው ማስበው። ምክንያቱም በእርግዝና ወቅት ሌሎች ብዙ የሚያስጨንቁ ነገሮች እያሉ እንደገና የልብሱም አለመመቸት ጭንቀት ተጨምሮብን በጣም ከባድ ይሆናል ብዬ ነው ማስበው። ስለዚህ እኔ ብዙ ጊዜ የማዘወትረው ቀሚስ ነበረ፣ ወይም ደግሞ የእርግዝና ጊዜ ልብሶች የሚባሉ ልብሶች አሉ። ኦንላይን ላይ በቀላሉ ልንገዛቸው የምንችላቸው ማለት ነው። ልክ እንደነዚህ አይነት ታይት አለ፣ ሱሪ አለ፣ ጂንስ አለ፣ ቀሚስ አለ። ማተርኒቲ ክሎዝ ብላችሁ ብትገቡ ታገኛላችሁ ማለት ነው። አማዞን ላይ እኔ ስጠቀማቸው የነበሩ ማተርኒቲ ክሎዞችን አስቀምጥላችኋለሁ ከፈለጋችሁ። እንደነዚህ ልክ የሚመቹ በቃ ሆዳችንን የማይዙ በላስቲክ እንደ ሸምቀቆ ነገር ያላቸው እና ስንፈልግ ጠበብ በምናደርጋቸው ስንፈልግ ደግሞ የምናሰፋቸው በጣም የሚመቹ ልብሶች አሉ ማለት ነው። ለእኔ ግን ዛሬ በጣም በቀላሉ ብዙም ደግሞ ትንሽ ወለድ ስለሚል የእርግዝና ጊዜ ልብሶች ትንሽ ይወደዳሉ እና ኖርማል ራሱ ጉርዶች እንደ ማተርኒቲ ክሎዝ አድርገን መልበስ እንችላለን ማለት ነው። ወይም ደግሞ እንደ እርግዝና ጊዜ አድርገን እንደ እርግዝና ጊዜ ቀሚስ አድርገን መልበስ እንችላለን ማለት ነው። በጣም በቀላሉ ገዝተናቸው በጣም ያማረ ፋሽን የሆነ ስታይል ያለው አለባበስ መልበስ እንችላለን ማለት ነው። እዚህ ጋር የሚይዛቸውን ነገሮች ዝም ብዬ ከልብሴ ጋር የሚሄዱ ነገሮችን ቦርሳዎችን አዘጋጅቻለሁ፣ ጫማ እና ደግሞ ልብሶቹንም እንደዚሁ ከላይ የሚለበሱትንም አዘጋጅቻለሁኝ። የሚመቹ ጫማዎች፣ ጫማ በተለይ በእርግዝና ጊዜ በጣም ወሳኝ ነው። በጣም ሹል የሆነ ጫማ ባናደርግ በጣም ጥሩ ነው። ሂል ያለው እንኳን ቢሆን ሰፋ ያለ ሂል ያለው በደንብ ሊይዘን የሚችል ወይም ደግሞ በደንብ ወይታችንን ሊቋቋም የሚችል ቢሆን በጣም ተመራጭ ነው ብዬ አስባለሁኝ። እኔ ሁሉንም ያመጣኋቸው ጫማዎች እንደምታዩት ሂላቸው በጣም ሰፋ ያለ በደንብ የሚመቹ ጫማዎች ናቸው፣ ኮንፈርቴብል የሆኑ ጫማዎች ናቸው እና በእነሱ በቀላሉ ዝንጥ ማለት እንችላለን ማለት ነው። እኔ በዚህኛው በእርግዝናዬ ጊዜ ብዙ ያዘወተርኩት ጉርድ ነበረ። በጣም ይመቸ የነበረ ጉርድ ቤቱ ሳይሆን ወጣ ስል በጣም ብዙ ጊዜ የምለብሰው የነበረው ጉርድ ነበረ እና በጣም ነበር የተመቸኝ። ቀለል ይላል፣ ምንም ከታች የሚይዛችሁ ነገር የለም። በጣም ፍሪ የሆናችሁ ነው የምትንቀሳቀሱት። ያው ቤት ውስጥ ስትውሉ ድሪያ አለ፣ ብዙ ቀለል ያሉ የሚለበሱ ነገሮች አሉ። ግን ከቤት ስወጣ ሱሪ ብዙም አይመቸኝም ነበረ። በጣም ይመቸኝ ጉርድ ነበረ እና በጣም ነበረ የወደድኩት። አለባበሱ ደግሞ ዝንጥ ስለሚያደርጋችሁ በቃ በቀላሉ መዘነጥ ራሱ ሳትፈልጉ ራሱ ያዘነጣችኋል እንደዚህ ስትለብሱ እና በጣም ነው የሚያምረው። በጣም እንደምታዩት በቃ ያምራል። እና ጉርዶቹን ይስጠቀማቸው የነበሩ ጉርዶች፣ ሱሪዎች፣ በጣም ቀለል ያሉ ሱሪዎችም እንደዚሁ እንደነገርኳችሁ እስከ ሆዳችን ድረስ ከላይ ድረስ ሆዳችን ድረስ የሚደርሱ ፓትሌታቸው ረዘም ያሉ ሱሪዎችንም እነሱንም ሊንካቸውን ኮመንት ላይ ወይም ደግሞ ዲስክሪፕሽን ባክሱ ላይ አስቀምጥላቸዋለሁ ማለት ነው። እንደነገርኳችሁ ዋናውና ወሳኙ ነገር ግን ልብሱ እኛ ላይ ማማሩ ብቻ ሳይሆን ከሰውነታችን ጋር ካለንበት ሁኔታ ጋር ምንም ሰውነታችንን የማይዘን የማያስጨንቀን ፍሪ ሊያደርገን የሚችል አለባበስ ብንለብስ በጣም ጥሩ ነው ብዬ አስባለሁ ማለት ነው። እንደነገርኳችሁ በተለያየ መልኩ የእርጉዝ ልብስ አለ። ልክ ስፖርት ለመስራት ራሱ የምትፈልጉ ሰዎች ለስፖርት ራሱ የሚሆን የእርጉዝ ታይት አላቸው። በጣም ቀለል ያሉ በጣም የሚመቹ ሆዳችን እንደነገርኳችሁ መስመር የማያወጡብን በጣም ምቹ የሆኑ ታይቶችም አላቸው ማለት ነው። እንደነገርኳችሁ በዚህ በሰመር ጊዜ ይህን የሚያክል ሹራብ ለብሼ ስታዩኝ ምን ሆና ነው አብዳ ነው እንዴ እንዳትሉኝ፣ ዊንተር ነበረ ብያቸዋለሁኝ።
በሹራቡ ቦታ ቀለል ያለ ወይም ደግሞ እንደዚሁ ራሱ ባዶን ራሱ ሊለበስ የሚችል ወይም ደግሞ ከላይ ትንሽ ቀለል ያለ በጣም ስስ የሆነ ነገር ጣል ማድረግ እንችላለን ማለት ነው። ቀሚሶቻችን ደግሞ ቀሚስም ቢሆኑ ተለጣጭ ሆኑ የሆነ ድርቅ ያላሉ በደንብ ሊለጣጡልን የሚችሉ ሰውነታችንን ፍሪ ሊያደርጉ የሚችሉ ቀሚሶች ቢሆኑ በጣም ተመራጭ ነው ማለት ነው። ጫማዎቹ ይሁን ለምታዩዋቸው በጣም ኮንፎርቴብል ሆኑ በጣም ሰፋ ያለ እንትን ያለ ሂል ያላቸው ከልክ በላይም ሂልም አይደሉም ደሞ ግን ሂል ቢኖራቸው በደንብ ቀደም እንደነበርኳችሁ ሰፋ ያለ ሂል ቢሆን በጣም ተመራጭ ነው ማለት ነው። እስካሁን ካሳየዋችሁ ልብሶች ውስጥ በጣም ብዙ ጊዜ አዛውትረስት ለብሽ የነበረው የትኛው ነው ብትሉኝ ይሄንን ነበረ። ብዙ ጊዜ ስለብሰው የነበረውና በጣም ተመችቶ የነበረ ጉርዱ እንደምታዩት ከታች እስከ ላይ ድረስ ልቅቅ ያለ ሰፋ ያለ በጣም የሚመች ጉርድ ነውና ብዙ ጊዜ ለብሰው ነበረ። እና ደሞ በዊንተር ሰዓት ለነበረ የኔ እርግዝና ጊዜ ጉርዱ ደግሞ ትንሽ ወፈር ይላልና ብርዱን ለመከላከልም አዘውትሬ ለብሰው ነበር ማለት ነው። ኳሊቲው በጣም ቆንጆ የሆነ በጣም የሚመች ኳሊቲ ነው። እንደነገርኳችሁ ይሄንንም ከአማዞን ላይ ነው የገዛሁት። ሊንኩን ለምትፈልጉ ሰዎች ዲስክሪፕሽን ባክስ ላይ ኮሜንት ላይ አስቀምጥላችኋለሁ ሊንኩን ማለት ነው። እንደምትመለከቱት እንግዲህ እርጉዝ አዘንጥም ብሎ ያለው ማን ነው? በእርግዝናችን ራሱ እንደዚህ በጣም በቀላሉ በጉርዶቻችን በቀሚሶቻችን እንደዚህ ዝንጥ ማለት እንችላለን ማለት ነው። ይሄኛው ጉርድ ስታዩት በጣም የተጣበቀ በጣም ተጨናነቀ ያለው ነው የሚመስለው፣ ግን ራሱን የቻለ የእርግዝና ጉርድ ነው። ጉርዱ ራሱ በእርግዝና ጊዜ ሊለበስ የሚችል ጉርድ ነው እና በጣም የሚለጠጥ ሁለት ሰው እኔን የሚያክል ሁለት ሰው መጨመር ይችላል። በጣም የሚለጠጥ በጣም ኮንፈርቴብል የሆነ ጉርድ ነው ማለት ነው። ልክ እንደዚህ በጣም ሲይዘን አንድ ነገር እንዲህ ከላይ ደግሞ ለቀቅ ያለ ነገር ጣል ብናደርግበት ሞር ውበት ይኖረዋል፣ ውበት ይሰጠዋል ማለት ነው። እና ደግሞ ጉርዶች እንደዚህ የምንለብስ ከሆነ እንደነገርኳችሁ ጉርዳችን እስከ ላይ ድረስ ሆዳችን እንዲሸፍን አድርገን ከላይ ደግሞ የምንለብሳት አላባሽ ከላይ ሆዳችን ጋር ሆዳችን ሳትሸፍን ከላይ እንደዚህ ስትቀር በጣም ትልቅ ልዩነት ነው ያለው እንደዚህ ስንለብስና፣ እኔ እንደውም ባሳያችሁ ጥሩ ነበረ ልዩነቱን። ቲሸርቴን ከላይ ለበስኩትን ወደታች አውርጄና እንደዚህ ባጭሩ ሲሆን እንዴት ልዩነት እንዳለውና እንዴት እንደሚያምር ማለት ነው። ከላይ ስናወርደው ቲሸርቱ ሆዳችንን ሲሸፍን የሆነ በጣም ነው የሚያስጠላው፣ ስታይል የሌለው ነው የሚሆነው። ከላይ የሚለበሱ በጣም አጠር አጠር ያሉ ሲምፕል የሆኑ የላይ አላባሾችም አሉ። እነሱ ከሌላችሁ ደግሞ የላይኛውን አላባሻችን ወደ ጉርዳችን ውስጥ ማድረግም እንችላለን። መቋጠር የሚቻል ከሆነ ደግሞ መቋጠርም እንችላለን ማለት ነው። በጣም በቀላሉ በጣም ሲምፕል በሆነ መንገድ ዝንጥ ማለት እንችላለን ማለት ነው። እኔ በእርግዝናዬ ጊዜ እንግዲህ ከሞላ ጎደል ስለብሳቸው የነበሩ አላባሶች እነዚህን ይመስሉ ነበረ። እርጉዝ የሆናችሁ ሰዎች እንጆይ አድርጉ፣ ቀለል አድርጉት። እርግዝና በራሱ የሆርሞን ለውጥ አለ። ሎንግ ዌይ ቱ ጎ፣ በጣም ረጅም ጉዞ ነው እና እንደዚህ በተለያዩ ነገሮች ራሳችሁን ቢዚ በማድረግ ራሳችሁን እንትን በሩ ሪላክስ እንድታደርጉ ሰውነታችሁ ሪላክስ እንዲያደርግ አድርጉ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ስራ የተመልሼ እስክመጣ ለዛሬ ሰላም ሁኑልኝ።